ውድ ተከታታዮች ልጆች ግን የትራምፕ ማስክ ሲያዩ ለምንድን ነው የሚፈሩት? What about you, London? Do you like Hillary? But it's the best ever. The best. I've never been a better costume. It's the best. It's the absolute best. Hey, come on. Where'd he go? No, don't do that. It is not like Donald Trump. I guess I have to do it myself. I know it's not. Trump loves tacos. ይቺው ልጅ ደግሞ ትራምፕን በቲቪ አይታ እንዴት እንደሮጠ ልትወድቅ እንዴት እንደሮጠ ያት የትራምፕ ማስክ ተለብሷል። ዛይ ሰማዩ ቻሌንጅ ለምን እንደለቀሰ እስቲ ገምቱ። ግምታችሁ ትክክል ነው? እሱም እሷ ጥቁር ሆና ትራምፕ ጥቁሮችን ገደለ ስለተባለ እሷ ጥቁር ስለሆነ ክፍላ ሲገባ ይገለኛል ብላ ፈርታ ነው። እና ሌላውን እንይ ደሞ ክፉ ሰሪን አላህ አንድ ወቅት ሲያጋለጠው እንደዚህ ይጣላል። ባባ እዚህ ለምን እየደረጀ ቢስሚላህ ረህማን አሁን ገባኝ። ስንት አስቤ ገባኝ። ወድ ተመልካቾች ለምን እንደሆነ ልጆች ትራምፕን የሚፈሩት አሁን ገባኝ። እና እሱም ትራምፕ ስለ ትራምፕ ሁሌ ክፉ ነገር እንጂ ጥሩ ነገር ስለማይወራ ነው እርግጠኛ ነኝ። እና ለዛ ይሆን መስለኛል ልጆች ትራምፕን ኦሪጅናሉ ትራምፕ ራስ ባይሆን ማስክ እንኳን ቢሆን ትክክለኛው ትራምፕ መስሏቸው የሚሸሹት የሚሮጡት። እና ትራምፕ ደግሞ አሁን እንዳያችሁት ቪዲዮ ትራምፕ አሁን እንዳያችሁት ላይ ጥርግ ብሏት ለሄደው እና በ2020 ምርጫ ላይ እንዳሁን ቪዲዮ ጥርግ ብሎ እንዲሄድ መኛለሁ። በሀገራችንና በግድባችንና ስለገባ በሀገራችንና በግድባችንና የገባ ሁሉ እንደዚህ ቪዲዮ ጥርግ ብሎ እንዲሄድ በጣም ነው መመኘው። እና የቪዲዮ መጨረሻ እዚህ ነው። ቪዲዮ ላይ ያበቃል። ስለተከታተላችሁ እናመሰግናለሁ። የኛን ቻናል ያልተቀላቀላችሁ ደግሞ ሰብስክራይብ ትሏን ነክታችሁ ላይክ ነክታችሁ የኛን ቻናል እንድትከታተሉ እጋብዛለሁ። እና ላላህ ብዬ ከልብ ወዳችኋለሁ። እናንተስ በኮሜንቱ ንገሩኝ።